በመዲናችን አዲስ አበባ በተከታታይ የተደረጉ የአረንጓዴ አሻራ የማኖር ስራዎች የከተማዋን የደን ሽፋን እንዲጨምር የጎላ አስተዋጽኦ ያደረጉም ሲሆን አሁን ላይ የደን ሽፋኗም 17 በመቶ ደርሷል። ለዚህም የማህበረሰቡ ተሳትፎ እጅግ ከፍተኛ ነው። ዘንድሮም የምትተከል አገር የሚያጸና ትውልድ በሚል መሪ ቃል እየተከናወነ በሚገኘው ስድስተኛው የአረንጓዴ አሻራ መርሃ ግብር ተቋማትና ግለሰቦች በነቂስ ወጥተው ችግኞችን እየተከሉ ይገኛሉ። የአዲስ አበባ ከተማ አስተዳደር ታላላቅ ፕሮጀክቶች ግንባታ ጽፈት ቤትም ባለድርሻ አካላትን ያሳተፈ የችግኝ ተከላ መርሃ ግብር አከናውኗል። በዚህ መርሃ ግብር ላይ የተገኙት የጽህፈት ቤቱ ዋና ስራ አስኪያጅ ኢንጂነር ሰኝ ክፍሌ የአረንጓዴ አሻራ መርሃ ግብር የከተማችንን ብሎም የአገሪቱን የተፈጥሮ ሚዛን ለማስጠበቅ አበርክቶ እየላቀ ስለመሆኑ አንስተዋል። ትልልቅ ሜጋ ፕሮጀክቶች በእኛ ጽህፈት ቤት ይገነባሉ። እነኚህን ህንፃ ከመገንባት ባሻገር ደግሞ እንዲህ ለከባቢ አየር ጠቀሜታ ያላቸውን እንደዚህ አይነት ችግኞችን ደግሞ ተክሎ ለአየር ንብረትም አስተዋጽኦ ያለው ነገር ላይ ኢንቮልቭ እያደረገ ይገኛል መስሪያ ቤታችን። እንዳጠቃላይ በዚህ ዓመት 50 ሺህ ነው እንተክላለን ብለን አቅደን ያለ ነው። ዛሬ እየተከለ ያለው እንግዲህ ወደ 8400 አካባቢ የሚሆን የተለያዩ አይነት የዛፍ ዝርያ ያላቸውን ችግኞች በመትከል ላይ ነው የምንገኘው። በአቃቂ ቃሊቲ ክፍለ ከተማ ወረዳ 2 በተለምዶ ዓለም ባንክ አካባቢ በነበረው የችግኝ ተከላ መርሃ ግብር ከማለዳው 1 ሰዓት ጀምሮ የጽህፈት ቤቱ አመራሮችና ሰራተኞች የተሳተፉ ሲሆን በዘመቻ ከመትከል በተጓዳኝ የመንከባከብ ሚናቸውንም እንደሚወጡ ተናግረዋል። መትከል ብቻም ሳይሆን የተከልነውን በአግባቡ ለፍሬ እንዲበቃ በየጊዜ የመንከባከብ ኃላፊነት እንዳለብን ከመጀመሪያውም ግንዛቤ ይዘን ነው የገባ ነው። ስለዚህ ባለፈ ሳምንት የተከልነው 20 ሺህ ችግኝ አለ። ዛሬም ደግሞ የተከልነው ችግኝ አለ። ቀጣይ ደግሞ አገራዊ የአንድ ጀንበር ፕሮግራም ሲካሄድ የምንተክለው አለ። እነዚህን ሁሉ በአግባቡ ተንከባክበን ለፍሬ ለማብቃት የተቋማችንን ሰራተኞች በማስተባበር ብቻም ሳይሆን እኛ በርካታ የሆኑ የልማት አጋሮቻችን አሉ። እነዚህ ኮንትራክተሮችን፣ ኮንሳልታንቶች እና ሌሎች የልማት አጋሮችን እና በማስተባበር ለፍሬ እስከሚበቃ የመንከባከብ ኃላፊነት እንዳለብን አውቀን ነው የገባ ነው። ስለዚህ በአግባቡ እንደምንከባከብ ቃል እንገባለን። እኔ ብቻዬን ከ15 በላይ ችግኞችን ነው የተከልኩት። እንዲሁ አንዳንድ ከላይ የተቀመጡ ችግኞችን ጭምር የማስተካከለው ሳይቆጠር ማለት ነው። ያው በችግኝ ተከላ ሰዓት አንዳንድ ሰው ባለማወቅ አንዳንድ ጊዜ አፈር በደንብ ሳይመለስ ይቀራል። ያ ደግሞ ውሃ ያቁርና የችግኙ እድገት ላይ ችግር ስለሚፈጥር ያው ችግኝ ተከላ ላይም ጥንቃቄ ያስፈልጋል። ከተተከለ በኋላ መንከባከብ ያስፈልጋል። አምና ካቻምና ተክለናቸው ዛሬ አድገው ስራቸው ምን ይቀመጣሉ። ዛሬም ደግሞ የተከልነው የሚያጸና ትውልድ ራሱ ሲባል ሀገራችንን ነው። እኛ በችግኝ መትከል ውስጥ ሀገራችንን ማጽናትን ነው እያሰብን የምንተክለው። ያለውን የአየር ንብረት የማስተካከሉ ላይ እንደገና ደግሞ ካልቸሩን በራሱ እያላመደ መሄዱ ላይ ትልቅ አስተዋጽኦ ያደርጋል። የሀገርም የግለሰብም ፍላጎት ነው ማለት ነው ይህንን መትከልና ከመትከሉ ባሻገር ደግሞ መንከባከቡም የኔ ያንቺ ወይም የአንድ ሰው ብቻ ሳይሆን የሁሉም ማህበረሰብ ኃላፊነት ነው። ስለዚህ ሁሉም መትከሉ ላይም መንከባከቡ ላይም በእኔነት ስሜት ልክ እንደ ልጁ ችግኝን ልክ እንደ ልጁ ተንከባክቦ ለቀጣይ ትውልድ ሀገር እንደሚያሳልፈው ሁሉ ለቀጣይ ትውልድ ማለሳለፍ ይጠበቅበታል። በአዲስ አበባ ከተማ ደረጃ በዘንድሮ የአረንጓዴ አሻራ መርሃ ግብር 20 ሚሊዮን ችግኞችን ለመትከል ርብርብ እየተደረገ ስለመሆኑም ይታወቃል።